እንደወትሮ ልማዴ ዛሬ ምሳምንቱን መጨረሻ አመሻሹን ወደምወደው ጓደኛዬ ወደ ሲራክ መኖሪያ መሄድ አስቤያለሁ። ከመሰራበት ቦታ ወጥቼ የወዳቸው የነበሩ አበቦችና ሻማዎችን ገዛውና በታክሲ ተሳፍሬ ተጓዝኩ ወደ ሲራክ። ጓደኛ አሁን የሚኖርበት ግቢ እንደተለመደው በግዙፍ ጸጥታ እንደተከበበ ነው። ለማደኞቹ ወፎች ግን የምሽት ዝማራቸውን ተያይዘውታል። በርጋታ ተፈጥሯዊና መግነጥሳዊ በሆነ ሁኔታ ድምጻቸውን ያወሳሰቡ ያሳባጥሩ ይንጫጫሉ ይዘምራሉ። አንዳንዴ ምን እንደው ባይገባኝም ያ ህብር ያለው ዝማሪያቸው ዝብረቅ ያለ ይመስለኛል። ጆሬን ለነሱ ሰጥቼ አይምሮዬ ሐሳቤን ያዋዘተ ግን እግሬ ወደፊት መጓዙን አላቆም። ገርበብ ብሎ ያገኘውትን አነስተኛ ይብረት ብር ገፋ አድርጌ ወደ ውስጥ ዘለኩ። ጻይቱ የመጨረሻ የጨረር ጉሮቿን ወደ ፕላኔታችን ዘርግታለች። ሄድኩ ሄድኩ የምትል ይመስላል። ወደ ግቢው መሃል እየዘለኩ ሲሄድም ረጃጅም ቁመት ያላቸውና ቅርንጫፎቻቸው በስፋት የዘረጉ ዛፎች ቅጠሎቻቸው ተጠላልፈው የጻይዋን ኃይል ቀነሱት እንደ ጥላ። ሙቀት ያላገኘው መሬት ርጥበት ስላለው የምረቅጥበት ቦታ የጫማዬን ቅርጽ እንዳያዘ ይቆያል። አንዳንዴም ጫፍ ጫፍ የሚል ድምጽ ያሰማል። ትምጄና ቋርጬ ቀናብዬ ወደ ሰማይ ተመለከትኩ። በተጠላለፉት ቅርንጫፎች መሃል የጻይዋ ጭረሮች ቀጫጭን መስመሮች ይሰሩ ይስረቀረቃሉ። ተፈጥሮ እኮ ውብ ናት አልኩ በሐሳቤ። ግሬ መራመድ ጀመረ። የተጓዝኩ ሌላ ሐሳብ ባይምሮ ይሽዋለ። ምን አለ ሲራክ ዛሬን ይህን የመሰለ የውበት ድባብ ያጠላበት የበጋ ምሽት በዚያ ድንቅ ነገሮችን አድንቆ በሚከሽን ብሩሹ ባዳሰሰው የነበረ አእምሮዬን የዳሰሰው ሐሳብ ጓደኛዬ መኖር ያደረስኩ። ጥጋብዬ እውነተኛና ጥልቅ ሰላምታዬን በቀጥታ አቀረብኩለት። ሻማዎቹን ለኮስኩና መስቀለኛው ድንጋይ አደረግኩ። አበቦቹን ከፊቱ በተዘጋጁት የአበባ ማስቀመጫዎች አስተካክዬ ያኖርኩና ቀናብዬ ሩቅ የሚመለከት የሚመስለውን ፎቶግራፍ እያስተዋልኩ ደህና ከረምክ ሲራኬ አልኩት። እንደ ዘወትር ትካዜ ባፈነው አንደበት እሱም በጸጥታው ደህና ብሎ ይመለሰልኝ መሰለኝ። ወትሮም መልሱ እንዲሁ አጭር ደህና ነበር፣ ግን ከተፋጠጠው የቀለም ቅልቅሎሽ እንደ ተቆራኝና ብሩሹን እንደ ጨበጠ ዛሬ በህይወቱ አግኝቶ የማያውቀውን ረፍት በጀርባው ጋደም ብሎ የኔን የባለ አንደበቱን ጥያቄ በጸጥታ ነው ይመለሰልኝ። ከመልሱ በኋላ መቃብሩ ግርጌ ላይ አረፋልኩ። ሲራክ ግሩም ሰዓሊ ነበር። በተለይ ዛሬ ላይ ቢኖር ምንኛ ይወደድ የነበረ፣ ግን ጊዜዋን ነፈገችውና ቀረ። ድንገት በጸጥታው መሃል አንዳች አልተለመደ ቆሽታ ተሰማኝና ባልደንግጥም ተመስጦዬን ከጓደኛዬ ላይ አናጠበብኝ። ዞር ብዬ ወደ ኋላ ተመለከትኩ። ሌላ የአንድ ታላቅ ሰው ማረፊያ በከበበው ሰንሰል ከብዶ ታየ። በቃ ሁሉም ነገር እንደነበረው ነው። ተውኩትና ወደ ጓደኛዬ የጸጥታ ተመስጦ ተመለስኩ። እኔና ሲራክ በአዲስ አበባ ዩኒቨርሲቲ በተደራራቢ አልጋ ጓደኝነታችን ነበር የምንተዋወቀው። በየፊናችን በየዲፓርትመንታችን ስንማሩልን አልጋ ያገናኘናል። ድንገት ሳናስበው ግን ነፍሶቻችን ተፈላልገው አገኘናቸው። እናም መፈላለጉ ጠንክሮ ጓደኝነት መሰረት። ውስጡን በተረዳሁት መጠን ደግሞ ከጓደኛ ይልቅ የመወለድ የዝምድና ያህል ይሰማኝ ጀመር። የቅርሙ አይነት ድምፅ አሁን ገነን ብሎ ተደገመ። እንደገናም ከተጓዝኩበት የትዝታ ዘመን መለሰኝ። አሁን ግን ትንሽ ስላሳስበኝ በአካባቢው አንዳች የተደበቀ እንስሳ ወይም ነፍስ ያለው ፍጡር ይኖር ይሆን ብዬ ተነሳውና ዙሪያዬን በሚገባ አስተዋልኩ። ቅጠሎቹን እየገላለጥኩ በየቅጠሎቹ ስር ተመለከትኩ። አንድም ዝር ያለ ነገር የለም። አእምሮዬ የፈጠረው ነገር እንደሆነ ገባኝና ተውኩት። የወፎቹ ድምፅ አይሏል። ፀሐይዋም የስንብት ቀይ ግምጃዋን ከወደ አድማሱ አቅጣጫ እያጣፋች ነው። ወደ ነበርኩበት አረፋልኩና የተሰናከለ ጉዞዬን ቀጠልኩ። ከጓደኛዬ ጋር በዩኒቨርሲቲው የነበረን የትምህርት ቆይታ ጨርሰን ተመረቅንና በየችሎታችን ስንበተን እኔና ሲራክም እንዲሁ። ሲራክ በምርቃት ስነ ስርዓቱ ላይ እንኳን አልተገኘም። ስርዓቱ እንዳበቃ እንኳን ደስ አለ ሊሉኝ አበባ ይዘው የመጡ ቤተሰቦችና ጓደኞችን ይቅርታ ጠይቄ ተመልሼ በፍጥነት እንደመጣ ነግሬያቸው ሲራክን አገኛለሁ ዳልኩበት ቦታ አመራው።
ባጎቱ መኖሪያ ግቢ ውስጥ አንዲት ክፍል ቤት ሰጥተውት ነበርና በቀጥታ ወደዚያ ሄድኩ። አገኘሁት። የሞቱትን የእናቱንና እሱ የተመረቀ ጋውን ለብሶ የተነሳውን ቁርድ ፎቶ አነስተኛዋ የራስጌ ኮሞዶን ላይ አስቀምጦ ፊት ለፊቱ ሻማ ለኩሶ አልጋው ጫፍ ላይ አረፍ ብሎ በትካዜ ተውጧል። ለእናቱ የነበረውን ስሜት አውቃለሁና ምንም ልናገረው አልፈልኩም። ማለትም አይገባኝም። ትረድቻለሁ። ከብዙ ልመናና መረሳሳት በኋላ ይዤ ወደ ቤት ሄድን። እኔ ሆኜበት እንጂ ለማንም የሚገራ አልነበረም። አንድ ሰው ለሆነ ወይም ሊሆን ለሚችል ነገር መለመን የለበትም የሚል እምነት አለው። ከፈለገ የሚያደርገውን ነገር ያለ ጥያቄ ያደርጋል። ካልፈለገ ግን በልመና የሚለውጠው ምንም የለም። ከዚያ በኋላም ከስራው ሰዓት ውጪ በቤት ውስጥ በግሉ የሚስላቸውን ስሎች ለማየት በየቀኑ ተከራይቶ ወደሚኖርበት አፓርታማ ከስራ ስወጣ ሄዳለሁ። ካጎቱ ቤት ወጥቶ ተከራይቶ የሚኖርበት አፓርታማ አንዱን ክፍል ስቱዲዮ አድርጎታል። የስል ችሎታው የተፈጥሮ ነው። ሲፈጠር የታደለው ነገር አለ። እዚህም እዚያም የተበታተኑ የቀለም ብሩሾች፣ ጣሳዎች፣ የተነደፉ ሞዴሎች፣ ሽታው ቀለም ቀለም የሚል ክፍል ሁልጊዜ ገብቼ ሲራክ የደናዋልክ ስለው አይኑን ሸረው ላይ እንደተከለ ደህና ሲጋራ ይለኩሳል። እንደሚሆነው በስራው ሲመሰጥ ነበር። ይህንን ሳይ ትቼ ወደ ማብሰያ ክፍል ገባና ለመክሰስ የሚሆን ነገር አዘጋጅቼ ከሻይ ጋር አቀርባለሁ። እሱ ከተመስጥቆ እስኪነቃ ላይ መገብ ይችላል። እኔ ከራበኝ ራሴን እበላለሁ። አንዳንዴ የለኩሶ ሲጋራ እጁ ላይ አልቆ እሳቱ ሲያቃጥለው የሚባንነውን መባንን እያየው ስቃለሁ። በሳቄ ውስጥም ሲራኬ አንድ ቀን ብቻ አንተ ወደድል ስታበቃ እንዳትባንን ስቆጠበችና ሁልጊዜ ማራኪ የሆነች ፈገግታውን ይለግሰኛል። ብዙ አያወራም፣ አይስቅም፣ እንዴቱ አይገነፍልም። ያለማጋነን ሲራክ ጮክ ብሎ ሲያወራ ድምፅ ምን ይመስላል ብባል ለመናገር ይከብደኛል። የሚነግረኝ ነገር ካለ ያለምንም ነገር አደናቃፊነት በእርጋታ ይነግረኛል። ሁለታችንን የሚያመሳስሉ ብዙ አይነት ባህሪዎች አሉ ነበሩ። አንድ ሰው ቢታመም ጓደኛው የሚያግዘው መድኃኒት በመግዛት ወይም በማሳከም ይሆናል። ሁልጊዜ የሚገርመኝ ነገር ግን እኔና ሲራክ እኩል አብረን መታመማችን ነው። በተመሳሳይ ጊዜ በተለያየ ቦታ ሆነን እንኳን እንዲህ አይነት አጋጣሚዎች ብዙ ናቸው። ምናልባት የአእምሯችን መቀራረብ ኮሽታው በሚያስታውቅ ሁኔታ ተደገመ። ቁጥሎቹ ተተረማመሱ። ፊት ለፊት የነበረው ሰንሰል ሳይቀር ይንቀሳቀስ ጀመር። ከፍተኛ የአየር ግፊት እዚያ አካባቢ የተፈጠረ ይመስል ነበር። ለአጭር ቅጽበት አእምሮዬን ስለ ዘራፊዎች አስበ ፍርሃት ይሆናል ብቻ አንዳች አይነት ቀስቃዛ ስሜት ወረር አደረገኝ። ስሜቴ ቢረብሽም ከጓደኛዬ ጋር ያለፉትን ቀናት ትውስታዎች በጽስታ ማውጋት ልቀጥል ወደ ፎቶግራፉ ዞር ነዛ ሩቅ ተመልካች አይኖቹ ከብሌኔ ጋር ተጋጩ። አይኖቹ ውስጥ አዲስ ስሜት ያየሁባቸው መሰለኝ። ትፈራለህ እንዴ የሚልና መልሶ አትፍራ እኔ አብሬ ነኝ የሚል ወንያማ ስሜት። በፍርሃት ያፈርኩ። አይኖቼ ወደ መሬት ተሰበሩ። አንደበቴ ግን ኖ ሲራክ በጭራሽ አልፈራውም አልፈራም፣ አንተ በሄድክበት መንገድ ለመጓዝ እኔ ምን ያስፈራኛል አልኩና ወደ ኋላ ተመልሼ ማውጋት ቀጠልን። ከወራት በኋላ ሁኔታዎችን በአንዳንድ ጥሩ ሰዎች ትብብር ሁኔታዎችን ካመቻችን ሲራኬ ስራዎቹን በኤግዚቢሽን አዳራሽ አሳየ። አዋቂ ነን የሚሉትን ያጀብ ያሰኘ፣ ለብዙ ሰዎች ደግሞ ግራ የሆነ የስዕል ትርኢት ታየ። በከተማው ከታወቁት የስዕል ጠይባን ዘንድ ግሩም ድንቅ የተሰኘለት የጥበብ ስራ። ሲራክ ማን ነው ተባለ። ወዲያው እንደ እድል ሆኖ በውጭ አገር ስራውን እንዲያሳይ ተጋበዘ። የማይኮሩ ውብ ድንቅ ስራዎችን ይዞ ተጓዘ። በቃ ሁሉም ነገር ለሲራክ ከባህር ማዶ ጉዞ መልስ አደጋ ሆኖ ጠብቀ። የማያውቃቸው ተከታታዮች በዙ። እሱን ቀንጣት ታክል ባያስጨንቀውም እኔን ግን ክፉኛ እያሳሰበ ይመጣ። አንዳንዴ ለመክረው ሳስብ ገና ስጀምር ቶባክ ሁን ያለው መሆኑ አትሁን ያለውም በሰው ጉልበት ላይሆን አንተ አትጨነቅ ብሎ ነገሩን ያቀለዋል። እናም ችላ ይለኛል። ያም ሆነ ይህ እኔ ዛሬ ጓደኛዬን ባልጠበቅኩት መንገድ አጣሁት። አንድ የማውቀው ነገር ቢኖር ከማለፈው ጥቂት ቀናት ቀደም ብሎ በታይፕ የተረቀቀና አድራሻ የሌለው ደብዳቤ እንደደረሰው የመልእክቱ ሀሳብም ለደብዳቤው ጸሐፊ እንዳሳየውና እሱም የሚፈልገውን ስራ ከመሃል መርጦ ሊገዛ እንደሚፈልግ ግን ከሸጠለት በኋላ ስራዎቹን በምንም መንገድ የሲራክ መሆናቸውን መታወቅ እንደሌለባቸውና እርሱም መርሳት እንደሚገባው የሚገልጽና በጣም የተተረፈረፈ ሀብት ባለቤት እንደሚሆን እና መልሱን በአራት ቀናት ውስጥ ማሳወቅ እንዳለበት የሚገልጽ አስገዳጅ መልእክት የያዘ እንደነበር አውቃለሁ።
ማውቄ እንዲጠነክርና ስጋቴ እንዲባባስ ስላልፈልገ ይመስለኛል ደብዳቤውን ሳላየው አቃጥሮት ያለማስረጃ አስቀርቶኛል። ሲራክ ለሚወደሰው ጭንቀት መናገር ያውድ ቢችል ብቻውን ጨርሶ ከጣጣው ማብቂያ ደረጃ መናገር ይመርጣል። ሁሉም በሆዱቹ ላይ ያጋፍጣል። በህይወት የሚፈራው ነገር አልነበረም። እኔ ሁልጊዜም እንደነበረው አይነት ስሜት አሁንም ይሰማኛል። ሁልጊዜ በየሳምንቱ እዚህ መጣል በጸጥታ እናወጋለን። ይህንን ክራሞት አውጓለሁ። ጸጥታው ተስማምቶኝ አልፎ አልፎ ሲረብሸኝ የነበረው ንፋስ በጣም ተወርብሮ በአካባቢው የነበሩትን የሰንሰል ቅጠሎች አተራምሳቸው። ከረጃጅሞቹ ሳፎች ላይ የደረቁ ቅጠሎች ረገፉ። አካባቢው በጉም የተሸፈነ መሰለኝ። ለምናገር የሚያዳግት ቀለሙን መግለጽ የማይቻል ኃይለኛ ያልሆነ ደግሞም ለማየት የሚከብድ ብርሃን አካባቢውን አጥለቀለቀው። በህልም አይደለም፣ እውን ነው። ግን ደግሞ እውን አይመስልም። ብርሃኑ ፊቴን አሞቀው። አይኔ ተጨበረበረ። ሰውነቴ ተንዘፈዘፈ። ከድንጋጤ የተነሳ ከቆምኩበት እግሬን መንቀል ተሳነኝ። የብርሃኑ ጎርፍ የጓደኛዬን መቃብር እኔንና አካባቢውን አልብሶታል። ከብርሃኑ መሃል በህብረ ቀለማት የተሽቆጠቆጠ ዘውድ ይታየኛል። ከታች ዙፋንም አለ። ዙፋኑን የቀስተ ደመናው ህብር ያለው ዘንግ ተደግፎታል። ከፊት ለፊት ስሜ ሲጠራ የሰማው መሰለኝ። ከሩቅ ከሰማይ ሰማያት አይነት ግን ከብርሃን ጅረት ነበር። መልስ መስጠት ተስኖኛል። የብርሃን ጅረቱ ዙፋኑን አንዴ የዞሮ መሰለ። እንደ አዙሪት አይነት ነገር ግን ብርሃኑ ወደ እኔ ተጠጋው መሰለኝ። ከቅስቃሴው ጋርም ከገነት የሚሰማ ይመስለ ያሬዳዊ ዜማ አካካዩ ተመመ። ጭር ልቦለድ ትረካችን ክፍል አንድን እዚህ ላይ ይሆናል የምናጠናቀቀው። የልቦለዱ ጻፊ ባዮሽ አለማየሁ ናት። በትረካው ላይም ተካፍላለች። ዋናው ተራኪ ነጻነት ወርቅነህ ነበር። ሁለቱንም እናመሰግናለን። የትረካው ክፍል ሁለት ቀጥሏል።